ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የስምንተኛ ክፍል ፓርት 3 ነው ማለት ነው። ባለፈው ላይ ፓርት 1 እና ፓርት 2 አይተናል። ፓርት 2 ላይ ስለ አብሶሉት ቫልዩ ሁሉ አይተናል። and how can you locate rational number on number line የሚለውን አይተናል ማለት ነው። እንዴት ናምበር ላይን እንዴት አድርገን እንደምናሳይ እንዲሁም ደግሞ ስለ አብሶሉት ቫልዩ ኢኩዌሽን ኢንቮልቪንግ አብሶሉት ቫልዩ ሁሉ የሚለውን አይተናል። እንግዲህ እያንዳንዱን ነገር በደንብ አድርገን ቦርድ ላይ እያየን ይሆናል። ጥያቄም አልገባኝ የሚል ነገር ኮሜንት ላይ አልጻፈም። ስለዚህ ገብቷችኋል ብዬ ተስፋ አደርጋለሁ። ከዚህ ቀጥሎ ምንድነው እነዚህ ኤክሰርሳይሶች አሉ። የስታውን ኤክሰርሳይሶችን እንዴት እንደሚሰሩ እያሳየኋችሁ ስል ኮምፕሊት ዘ ቴብል ቢሎ ነው። ይሄ አብሶሉት ቫልዩ ሲገባ ማንኛውም ቁጥር አብሶሉት ቫልዩ ሲገባ ፖዚቲቭ ነው። ስለዚህ እነዚህ ፖዚቲቭ እያደረጉ መጻፍ ነው። 5 2/3 3 and 1/4 ፖዚቲቭ የነበረ እዚሁ ፖዚቲቭ ሆኖ የሚቀጥለው፣ ኔጌቲቭ የነበሩት ግን ፖዚቲቭ ይሆናሉ ከአብሶሉት ቫልዩ ሲወጡ ማለት ነው። ይሄ ኖርማል የሆነ እንደዚህ እያደረጉ መሙላት ነው። አሁን ይቺ ኔጌቲቭ 1 ትቶ 5 and 6/7 ይቺን 9 ከዚያ 0 ማንንም አብሶሉት ውስጥ ሲገባ ነው እዚህ ጋር የሚሆነው 0 አይደል? እዚህ 4.2 የሚለውስ ሁለት መልስ ይኖረዋል። ማንና ማን ሁለት መልስ ይኖረዋል። አንደኛው 4.2 ሌላኛው ደግሞ ኔጌቲቭ 4.2 ሁለቱም መልስ መሆን ይችላሉ። እንደዚህ እያደረጉ መስራት ነው። ለዚህኛው 9/2 3/4 3.7 ፖዚቲቭ ማለት ነው። ለዚህኛው እንዴት ሁለት መልስ ይኖራል ከተባለ ምክንያቱም አብሶሉት ቫልዩ ኦፍ -4.2 እና አብሶሉት ቫልዩ ኦፍ 4.2 አንድ አይነት ስለሆነ እዚህ ጋር ያለችው መልስ 4.2 መሆን ይችላል፣ -4.2 መሆን ይችላል ማለት ነው። ፋይንድ ኦል ራሽናል ነምበር ሁዝ አብሶሉት ቫልዩ አር ቢሎ። እንደዚህ የሆነ አብሶሉት ቫልዩ ማን ነው? አንዴ ኔጌቲቭ ማድረግ አንዴ ፖዚቲቭ ማድረግ ሁለቱም መልስ ይሆናል። 2.7 የሆነ ቁጥር አብሶሉት ቫልዩ 2.7 የሚሆን ማን ነው? አንደኛ 2.7 ራሱ፣ ሁለተኛው ደግሞ ኔጌቲቭ 2.7። ይሄኛውስ ኔጌቲቭ አብሶሉት ቫልዩ የሚሆን አለ? የለም። ዜር ኢዝ ኖ ኔጌቲቭ አብሶሉት ቫልዩ። ኖ ናምበር ሁዝ አብሶሉት ቫልዩ ኢዝ ኔጌቲቭ 3/8 እንደዚህ የሆነ አብሶሉት ቫልዩ ይሄ ቁጥር የሆነ አናገኝም። ለምን? ማንኛውም ቁጥር ከአብሶሉት ቫልዩ ሲወጣ ምንድን ስለሚሆን ፖዚቲቭ መሆን ስላለበት ማለት ነው። እዚህ ግን ኔጌቲቭ ስለሆነ መልስ አይሆንም ማለት ነው። ኤቫሉዌት ኦፍ ዘ ፎሎዊንግ ነው። ይሄ እንግዲህ መጀመሪያ ካወጣን በኋላ መቀነስ ነው። -7 ሲወጣ 7 ነው። ከዚያ 30 ሲቀነስ 11 20 ነው። 20 አብሶሉት ቫልዩ 20 ነው። 7 ሲቀነስ 20 ኔጌቲቭ 13 ይሆናል መልሱ ማለት ነው። 13 ሲቀነስ 19 ይላል እዚህ ጋር እንቀንሳለን። ከ13 ሲቀነስ 19 ኔጌቲቭ 6 ነው። ሶ ኔጌቲቭ 6 ከአብሶሉት ቫልዩ ሲወጣ ደግሞ 6 ነው። እንዲህ እያደረጉ መስራት የሚከብድ ነገር የለውም። ኤቫሉዌት ኦፍ ዘ ፎሎዊንግ ኤክስፕሬሽን። ይህን ኤክስፕሬሽን አንደኛ -3 እያስገቡ በኤክስ ቫልዩ ቦታ ላይ ማንም -3 እያስገቡ፣ ለምሳሌ እዚህ ጋር -3 ማስገባት -6 ታይምስ -3 ፕላስ 2 ኢንቱ -3 አሁን -6 ሲባዛ በ-3 18 ነው። 2 ኢንቱ -3 -6 ነው። ሲወጣ 6 ይሆናል። 6 ሲባዛ 2 18 6 ሲባዛ 2 12 12 እና 18 30 ይሆናል። እንዲህ እያደረጉ መስራት ነው። በኤክስ እና በዋይ በተሰጠው ቫሪያብል ቦታ -3 እየተከችን እየተሰጣችውን የኤክስ ቫልዩ እየተካችሁ በቫሪያብል ቦታ የተሰጣችውን ቫልዩ እየተካችሁ አግኙ ነው። ቀላል ነገር ነው። ሶልቭ ዘ ፎሎዊንግ አብሶሉት ቫልዩ ኢኩዌሽንስ ነው። ኤክስ አብሶሉት ቫልዩ ኦፍ ኤክስ ኢኳልስ ቱ 3n/5 ይላል። ይሄን ሶልቭ አድርጉ ነው። ስንት ሶሉሽን ይኖረዋል? ሁለት ሶሉሽን። ቢኮዝ ይሄ ከስንት ስለሚመጣ ከዜሮ ስለሚመጣ ባለፈው በሰራ ነው መሰረት። ስለዚህ አንደኛው ኤክስ እኩል ነው 3n/5 ብለን እንሰራለን። ሌላኛው ደግሞ ኤክስ እኩል ነው ኔጌቲቭ አገኝ ኔጌቲቭ 3n/5 ብለን እንሰራለን ማለት ነው። ይሄኛው ደግሞ መጀመሪያችን ወስዶ እዚህ ጋር ምን ማድረግ መቀነስ ያስፈልጋል። አብሶሉት ቫልዩ ኦፍ ኤክስ እኩል ነው 2/5 ማይነስ 3/5 ከዛ ምን ይሆናል? አብሶሉት ቫልዩ ኦፍ ኤክስ ኢኳልስ ቱ 3 -1/5 አብሶሉት ቫልዩ ኦፍ ኤክስ ኢኳልስ ቱ -1/5 -1/5 መጣ፣ ኔጌቲቭ መጣች ማለት ነው። ያቺ ኤዋ ምን ከዜሮ ያነሰች ወይም ኔጌቲቭ መጣ። እንደዚህ ሲሆን ምን የለውም? ሶሉሽን ሼት የለውም። ሶ ዚስ ኢኩዌሽን ሃዝ ኖ ሶሉሽን፣ ምን የለውም? ሶሉሽን የለውም ብለን እንመልሳለን ማለት ነው። እንደዚህ እያደረግን ነበረ። የሚሰሩ ጥያቄ በሙሉ እንደዚህ ናቸው። ይህችንም መጀመሪያ ምን ማድረግ ብያለሁ? አብሶሉት ቫልዩ ኢኳልስ ኤ የሚለው ፎርም እስከሚመጣ ድረስ መስራት። እቺ ለምሳሌ 3ን አመተን ከ6 ላይ እንቀንሳለን። ናው -2 ታይምስ ኤክስ ፕላስ 2 አብሶሉት ቫልዩ ኢኳልስ ቱ 6 - 3 ከዛ ምን ይመንልናል? -2 ታይምስ ኤክስ ፕላስ 2 አብሶሉት ቫልዩ ማለት ነው ኢኳልስ ቱ 6 - 3 ይመጣል ማለት ነው። ከዛ ለማን ማካፈል? ለማይነሱ ስናካፈል አብሶሉት ቫልዩ ኦፍ ኤክስ ፕላስ 2 ኢኳልስ ቱ -3/2 ይመጣል። ኔጌቲቭ መጣች። ኔጌቲቭ ሲመጣ ደግሞ ሶሉሽን ሴት የለውም ማለት ነው። ይሄኛው 7ን ወስደን ከዚህ ጋር እንቀንሳለን። ስንት ይሆናል? 12 ከዛ ለስንት ማካፈል? ለሁለት ቦት ሳይድስ ማካፈል። ምን አደረኩ? 4x + 5 እዚህ ጋር ፕላስ ያለችዋን ወደዚህ አመጣዋት። ስንት ሆነ? 12 ሆነች። ከዛ ምን ቀረችን? እዚህ ብቱ ኮኤፊሺየንት አለችን። ምን አለ ማጣፋት አለ? በሁለት ማካፈል። አብሶሉት ቫልዩ ኦፍ 4x + 5 which is equals to
12 ኦቨር 2 6 ማለት ነው 6 ይመጣልናል። ከዛ በኋላ ሁለት ሶሉሽን አለ ምክንያቱም 6 ግሬተር ዛን 0 ስለሆነ። ከዛ 4x + 5 እኩል ነው 6 አንድ ሶሉሽን በዚህ እናገኛለን። ሌላው ደግሞ 4x + 5 which is equals to -6 በዚህ አድርገን ሁለት ሶሉሽን ማግኘት ይችላል ማለት ነው። እንደዚህ እያደረጉ መስራት ነው። ሙሉ በባለፈው ያየነው ስለሆነ ሶ ሲምፕል የሆነ ነገር ነው። ባለፈው አይተናል። እዚያ ዘንዳ እንዴት በዚህ ፎርም አንድ ሰርቻለሁ፣ በዚህ ፎርም ሰርቻለሁ፣ በእነዚህ ፎርሞችም ሰርቻለሁ፣ በዚህ ፎርም ሰርቻለሁ። ስለዚህ ኤክሰርሳይሱን መስራት ከእናንተ የሚጠበቅ ነገር ስለሆነ ያልገባችሁን ብቻ መጠየቅ ነው ማለት ነው። ይህን ይመስላል ዛሬ የምናየው ኮምፔሪንግ ኤንድ ኦርደሪንግ ኦፍ ራሽናል ናምበርስ። ራሽናል ናምበር ወይም ቁጥሮችን ኦርደር ማድረግ እንዴት ይቻላል? ሃው ካን ዩ ኦርደር ኦር ሃው ካን ዩ ኮምፔር ራሽናል ናምበር የሚለውን የምናይ ይሆናል። ሲምፕል ሜተር ስላለ በሲምፕል ወይ እያሳየኋችሁ እሄዳለሁ ማለት ነው። ከዚህ ጋር ምንድነው እንዴት ኮምፔር እናደርጋለን የሚለውን ለማወቅ አሁን እዚህ ጋር ኢዝ ዜር ኤኒ ኢንቲጀር ቢትዊን ኤን ኤንድ ኤን ፕላስ ዋን በኤን ፕላስ ዋን እና በኤን መካከል ኢንቲጀር አለ ወይ ነው። ኖ ኢንቲጀር። ለምሳሌ ኤን 3 ልበላት። ኤን ፕላስ ዋን ስንት ይሆናል? 4። ኤን 3 ኤን ፕላስ ዋን ሲሆን ደግሞ አንድ ይደመርባት ይል 4። በ3 እና በ4 መካከል ኢንቲጀር አለ? ኖ ኢንቲጀር። ምን የለም? ኢንቲጀር የለም። ኢዝ ዜር ኤኒ ሆል ናምበር ቢትዊን ኤን ኤንድ ኤን ፕላስ ዋን በኤን እና በኤን ፕላስ ሆል ናምበር አለ? የለም። ለምን? ኢንቲጀር የለም። ሆል ናምበር የለም። አሁን በ3 እና በ4 መካከል ሆል ናምበር አለ? የለም። አሬንጅ ዘ ፎሎዊንግ ኢን አሴንዲንግ ኦርደር። አሴንዲንግ ማለት ኢንክሪዚንግ ኦርደር ማለት ነው። አሴንዲንግ ማለት ከትንሽ ወደ ትልቅ አሬንጅ እያደረጉ መሄድ ማለት ነው። ዛት ኢዝ ኮልድ አሴንዲንግ ኦርደር ተብሎ ይጠራል። -50 0 65 -7 -31 44። አሁን ከዚህ ውስጥ ትንሹ ማን ነው ስንል -31። ከዚያ ቀጥሎስ -50። ከዚያ ቀጥሎስ -7። ከዚያ ቀጥሎ 0። ከዚያስ 65። ከዚያስ 144። ይሄ ነው ኦርደሩ። ከትንሽ ወደ ትልቅ አሬንጅ ማድረግ ነው። ዲሴንዲንግ ካለ ደግሞ ዲክሪዚንግ ኦርደር ማለት ነው። ከትልቅ ወደ ትንሽ ማለት ነው። ይሄ ከትንሽ ወደ ትልቅ ነው አሴንዲንግ ስላለ ማለት ነው። ኔም ኦል ኢንቲጀር ዊች ላይ ቢትዊን በ2 እና በ3 መካከል ያሉ ኢንቲጀሮች ዘርዝሩ ነው። እሺ እንዘርዝር። በ2 እና በ3 መካከል ያለ -1 0 1 እና 2 ናቸው። በ0 እና መካከል የለም። በ-3 እና በ1 -3 ላይ መካከል -2 አለ፣ -1 አለ፣ 0 አለ፣ 3 አሉ። -4 እና በ1 -3 -2 -1 0 ሆነው አሉ። በዚህ እያደረጉ መስራት በጣም ቀላል ነገር ነው። ከዚያ እዚህ ኮምፔር አድርጉ ነው። አሁን ኔጌቲቭ ሳይን ኖሮ ትልቅ የሆነ ቁጥር ትንሽ ነው። ኔጌቲቭ ሳይን ኖሮ ትልቅ የሆነ ቁጥር ትንሽ ነው። እሱ ማየታችን መጀመሪያ ምኑን ማየት ነው። አሁን ኔጌቲቭ 3/5 እና -5/3 ይላል። ሁለቱን እንዴት ማወዳደር ይቻላል? መጀመሪያ ምን እናደርጋለን ማለት ነው 3/5 እና 5/3 ማወዳደር። 3/5 እና 5/3 ደግሞ ለማወዳደር ትልቁ የትኛው ነው? ከ3/5 3 ለ5 ከማካፈል እና 5 ለ3 ከማካፈል የትኛው እንትን ይላል ስንል 5 ለ3 ማካፈል ምንድነው? ብዙ ነው፣ ትልቅ ነው። 5/3 ትልቅ ነው፣ ግን ምንድን አለው? ትልቅ ሆኖ ኔጌቲቭ ሳይን አለው አይደል? ስለዚህ ከዚህኛው ያንሳል ማለት ነው። ኔጌቲቭ ሳይን ኖሮት ትልቅ ቁጥር ከሆነ ምንድነው ማለት ነው? ያንሳል፣ ትንሽ ነው ማለት ነው። አሁን 3/5 5/3 ሲናወዳደር 3/5 ኔጌቲቭ ሳይን ትተ ነው 3/5 እና ከ5/3 3/5 ያንሳል፣ ግን ኔጌቲቭ ሳይን ካለው ይበልጣል ማለት ነው። 3/5 5/3 5/3 ግሬተር ዛን 3/5 but it has negative sign as a result 5/3 negative 5/3 less than negative 3/5 ስለዚህ ጋር ምን ይሆናል ማለት ነው? የሚገባው ይሄኛው ከዚህኛው ይበልጣል ማለት ነው። ይሄኛው ቁጥር ከዚህኛው ይበልጣል። ለምን? ኔጌቲቭ ሳይን ስላለው ግሬተር ዛን ይሆናል ማለት ነው። ኔጌቲቭ 9/7 ስንመጣ ኔጌቲቭ 9/7 ማለት ኔጌቲቭ 1 ፖይንት ምናምን ሰምቲንግ ነው። -2 አይሞላም። ስለዚህ ከማን ይበልጣል? ኔጌቲቭ ሳይን ስላለው ከዚህኛው ይበልጣል ማለት ነው። all compared to negative rational numbers -12 and -50 using number line በናምበር ላይን አሳዩ ነው። ኖርማል ነገር ነው። ስለዚህ እነዚህ ነው ናምበር ላይን ላይ ብናስቀምጣቸው the one which is found to the right በራይት በኩል ያለው ትንሹ ነው። በራይት በኩል ያለው ትልቁ ነው። በሌፍት በኩል ያለው ትንሹ ነው። አሁን ይሄ በየት በኩል ነው የሚገኝ? ለኔጌቲቭ ቁጥር ስለሆነ በየት በኩል ይሄ አሁን የሚገኝ በራይት በኩል ነው። it is found on the right of negative 5/3 ከኔጌቲቭ 5/3 በራይት በኩል ነው የሚገኝ። ስለዚህ ይሄ ምን ይባላል ማለት ይበልጣል። if the number found to the right of the negative to the right of a given number then the number which is found to the right of a given number is greater than the number which is found to the left ማለት ነው። ለምሳሌ a እና b ቢኖሩ a ከb በስተቀኝ የምትገኝ ከሆነ a ትበልጣለች፣ b ከa በስተቀኝ የምትገኝ ከሆነ b ትበልጣለች። if a is found in the left of b a ደግሞ በb ሌፍት በግራ በኩል የምትገኝ ከሆነ ታንሳለች ማለት ነው። the number which is found on the left side is less than the number which is found on the right side የሚለውን መያዝ ያስፈልጋል። ሌላኛው ምንድነው? comparing rational number
የሚለውን አሁን እንግዲህ ዋናው ላይ ይገባል ማለት ነው። ራሽናል ናምበር ኮምፔር ለማድረግ መጀመሪያ ሳይን እናያለን። ኔጌቲቭ ሳይን ከሆነ ኔጌቲቭ ሳይን ካለ ግዴታኛ የምናይ ምንድን ነው? ኔጌቲቭ ሳይኖሩ ትልቅ የሆነ ቁጥር ትንሽ ነው። ኔጌቲቭ ሳይኖሩ ትንሽ የሆነ ቁጥር ደግሞ ትልቅ ነው። ለምሳሌ -1 አለ፣ -60 አለ፣ ወይም ደግሞ -1 እና -100 ኔጌቲቭ 1 እና ኔጌቲቭ 100። አሁን 100 ትልቅ ቁጥር ነው ግን ኔጌቲቭ ምልክት አለው፣ ስለዚህ ያንሳል ማለት ነው። ኔጌቲቭ 1 ደግሞ ትንሽ ቁጥር ናት ግን ኔጌቲቭ ምልክት ትበልጣለች ማለት። ስለዚህ ኔጌቲቭ 1 ከማን ይበልጣል? ከኔጌቲቭ 100 ይበልጣል ማለት ነው። ይህን ማየት ይቻላል። ወይም ደግሞ 1 ብር የተበደረ ሰውና 100 ብር የተበደረ ሰው ብዙ ዕዳ ያለበት የትኛው ነው? 100 ብር የተበደረ ሰው ነው። በዚህ ማረጋገጥ ይቻላል። የቀላል ነገር ነው። በፍራክሽን ሲመጣ አሳያችኋለሁ። እዚህ ጋር መጀመሪያውን ይሄን ለመቀየር መጀመሪያ ወደ ምን መቀየር ነው? ወደ ኢምፕሮፐር ፍራክሽን መቀየር። ሁለቱን በ3 አባዟት ስንት ይሆናል? አሁን ይሄ ቀላል ነው። 100 ሲካፈል ለ25 4 ነው። 4 እኩል ነው። 4 ነው እኩል ናቸው ወይ ኳል ብለን ነው የምንል። እዚህኛው ላይ ስንመጣ 2 ታይምስ 3 6 ነው። 6 ፕላስ 1 7 7 ኦቨር 3 7 ኦቨር 3 እና 40 ኦቨር 9 ነው የምንል። እሱ ምን ማድረግ ነው? ክሪስ ክሮስ ማድረግ 7 ኦቨር 3 7 ኦቨር 3 እና 40 ኦቨር 9 ክሪስ ክሮስ እናደርግና የበለጠውን ምን ብለን እናስቀምጣለን ማለት ነው። ወይም ደግሞ መቀነስ ነው። ከዚህ ጋር ይሄንን መቀነስ ብቻ ነው። ከኔጌቲቭ ከመጣ ያንሳል ማለት ነው። ፖዚቲቭ ከመጣ ይበልጣል። ዜሮ ከመጣ ደግሞ እኩል ናቸው ብለን እንሄዳለን። which one of the following is correct ይላል። ለምሳሌ ያንሳል ወይ ነው። ክሪስ ክሮስ አድርጉት። 4ን በስንት ማባዛት? በ11 44። 7ን በ11 አባዙት 77። 44 ያንሳል ከ77 እውነት ነው። ስለዚህ ስለሚያስ ይቺ ማይነሷል ያንሳሏ ትክክል ናት ማለት ነው። እዚህ ጋር እንምጣ። -5 ኦቨር 9 3 ኦቨር 2 ሲጀመር ኔጌቲቭ ቁጥሮች ከፖዚቲቭ ቁጥሮች በሙሉ ያነሱ ናቸው። ስለዚህ ይሄ ኔጌቲቭ ቁጥር ስለሆነ ቀጥተኛ ያንሳል ሳይሆን ያንሳል። ያንሳል። ለምን? ኔጌቲቭ ቁጥር ነው። ከኔጌቲቭ እና ከፖዚቲቭ የሚበልጥ ፖዚቲቭ ቁጥር ስለሆነ ያንሳል ማለት ነው። እዚህ ስንመጣ አሁንም ክሪስ ክሮስ ማድረግ ነው። 5 ሲባዛ በ9 45 ነው። 7 ሲባዛ በ5 35 ነው። 45 ከ35 ያንሳል እንዴ? አያንስም፣ ይበልጣል ነው አይደል? ስለዚህ ሲ ኮሬክት አይደለችም። እቺ ምን መሆን አለበት? ግሬተር ዛን መሆን ነበረባት ነው። እቺ ግሬተር ዛን መሆን ነበረባት። ለምን? 5 ሲባዛ በ9 ስንት ነው? 45 ነው። 7 ሲባዛ በ5 ደግሞ 35 ነው። ክሪስ ክሮስ አድርገን ይሄን በዚህ አባስተ ነው እናወዳደራለን። ይሄን በዚህ አባስተ ነው ከበለጠ ግሬተር ዛን የሚል ካነሰ ለዛ ነው የሚል ማለት። 5 ሲባዛ በ9 45 ነው። 7 ሲባዛ በ5 35 ነው። 45 ከ35 ይበልጣል እንጂ አያንስም። ስለዚህ ይበልጣል ማለት ነበረበት ነው። እንደዚህ እያደረጉ መስራት ነው። ቀላል ነገር ነው። ይሄ 0 ኦቨር 2 ማለት 0 ነው። ይቺ ደግሞ ኔጌቲቭ 3 ኦቨር 8 ነው። ዞሮ ከዜሮ ኔጌቲቭ ቁጥሮች ማለት ከዜሮ ያነሱ ናቸው። ስለዚህ ጋር ለዛ ነው ያለው ትክክል ነው ማለት ነው። ማንኛውም ኔጌቲቭ ቁጥር ከዜሮ ስለሚያንስ ኦርደሪንግ ራሽናል ናምበር ቱ ኦርደር ራሽናል ናምበር ያው ቱ ሎኬት ፈርስት ኦን ናምበር ላይ መጀመሪያ ማስቀመጥ ነው። ናምበር ላይ ካስቀመጥን በኋላ በኢንክሪዚንግ ሆነ በዲሴንዲንግ ኦርደር ማስቀመጥ ይቻላል። አሁን ይሄ ወደዚህ ስንመጣ ኢንክሪዚንግ ኦር አሴንዲንግ ኦርደር ነው። ከዚህ ወደዚህ ከመጣን ደግሞ ዲሴንዲንግ ወይም ደግሞ ዲክሪዚንግ ኦርደር ነው ማለት ነው። አሁን -6 is to the left of -1 ይላል። በሌፍት በኩል ነው ወይ? yes። ለምን? ምክንያቱም ትንሹ ቁጥር በሌፍት በኩል ይገኛል ብያለሁ። ከኔጌቲቭ 6 እና ከ-1 ማን ነው ትንሹ? -6 ትንሹ ነው። ስለዚህ -6 ከ-1 በምን በኩል ይገኛል? በሌፍት በኩል ይገኛል ማለት ነው። -7 ኦቨር 2 is to the left of ይላል። -5 ኦቨር 2 ክሪስ ክሮስ እናድርገው። -7 ሲባዛ በ2 14 ነው። -5 ሲባዛ በ2 -10 ነው። የትኛው ያንሳል የሚለውም እዚህ ማወቅ ይችላል። መጀመሪያ ኔጌቲቭ ሳይሆን መተው። 7 ሲባዛ በ2 14፣ 2 ሲባዛ በ5 10 ነው። በኔጌቲቭ ሳይን ስንተወው ይሄ ይበልጥ ነበረ፣ 7 ኦቨር 2 ይበልጥ ነበር። ግን ኔጌቲቭ ሳይን ስላለ ይሄ ከዚህኛው ምን ይላል ማለት ነው? ያንሳል ማለት ነው። ስለዚህ በሌፍት በኩል ይገኛል ይሄ ማለት ነው። ነገር እንዲያያሉ መስራት ነው። ከዚህ ቀጥሎ ኮምፔር ዘ ፎሎዊንግ ፔር ኦፍ ናምበር ዩዚንግ ናምበር ላይን፣ በናምበር ላይን አሳዩ ነው። ከባድ ነገር ካለው ኮሜንት ቦክስ ላይ ጻፉልኝ፣ በቦርድ አሳያችኋለሁ። ግን የሚከብድ ነገር የለውም ብዬ ስላሰብኩ ነው። 6.5 ኤንድ -3.5 ኮምፔር አድርጉ ነው። ሶ ፎሎዊንግ ናምበር ዩዚንግ ናምበር ላይን ድሮ እናደርጋለን። በባለፈው በነገርኳችሁ መከራ ናምበር ላይን ድሮ ማድረግ። ከዛ በሌፍት በኩል የተገኘው ትንሹ ነው፣ በራይት በኩል ያለው ደግሞ ትልቁ ነው። አሁን ከዚህና ከዚህ ይላል 6.5 እና -3.5 ይሄ ምንም እንትን ነው። 6.5 ግሬተር ነው፣ ይበልጣል። ስለዚህ ሲምፕል የሆነ ነገር ነው። ኔጌቲቭ እዚህ ጋር ምንድነው ሲሰራ ኔጌቲቭ ሳይኑ አንጥቷል። ስለዚህ ጋር ኔጌቲቭ ሳይን አለች። ኔጌቲቭ ሳይን ላይ ካለች ግን -6.5 ለዛ -3.5 ይሄ እውነት ነው፣ በሌፍት በኩል ስለሚገኝ ማለት ነው። because it's found the left of -3.5 እና እዚህ ጋር ኔጌቲቭ ሳይን አለች እንዳትረሱ። ኔጌቲቭ ሳይን አለ። ኔጌቲቭ ሳይኗን ትቷት ነው።
ይሄን ይመስላል። ከዛ እዚህ ዋን ሜን ፖይንቶች እኒ ኤቭሪ ፖዚቲቭ ራሽናል ናምበር ኢዝ ግሬተር ዛን 0 ማንኛውም ፖዚቲቭ ራሽናል ናምበር ከዜሮ የበለጠ ነው። ኤቭሪ ኔጌቲቭ ራሽናል ናምበር ኢዝ ለስ ዛን 0 ማንኛውም ራሽናል ናምበር ከዜሮ ያነሰ ነው። ኤቭሪ ፖዚቲቭ ራሽናል ናምበር ኢዝ ግሬተር ዛን ኤቭሪ ኔጌቲቭ ራሽናል ናምበር ማንኛውም ፖዚቲቭ ራሽናል ናምበር ከኔጌቲቭ ራሽናል ናምበር ይበልጣል። አመንግ ቱ ከኔጌቲቭ ራሽናል ናምበር ሁለት ኔጌቲቭ ራሽናል ናምበሮች ቢገኙ ዘ ዋን ዊዝ ዘ ላርጀስት አብሶሉት ቫልዩ ትልቅ አብሶሉት ቫልዩ ያለው ማለት ትልቅ ቁጥር የሆነው ኔጌቲቭ ሳይኑን ትተን ትልቅ ቁጥር የሆነው ስሞለር ዛን ቫልዩ ኢዝ ስሞለር ዛን ዘ አዘር ከየትኛው ከሌላኛው ያንሳል ነው። ለምሳሌ -6 እና 1ን እንይ -6 እና -1ን እንይ። አሁን -6 ከአብሶሉት ቫልዩ ሲወጣ ስንት ነው? 6 -1 ከአብሶሉት ቫልዩ ሲወጣ 1 ትልቅ የሆነው ከአብሶሉት ቫልዩ ሲወጣ የትኛው ነው? -6 ስለዚህ -6 ያንሳል። ከአብሶሉት ቫልዩ ሲወጣ ትልቅ የሆነ ቁጥር ከአብሶሉት ቫልዩ ሲወጣ ትንሽ ከሆነ ቁጥር ያንሳል ማለት ነው። -6 ለዛን -1 የተባለው ለዚያ ነው። ከአብሶሉት 6 ግሬተር ዛን 1 ስለሆነ ይሄ ማለት ከአብሶሉት ቫልዩ የሚወጣው ትልቁ ቁጥር ከአብሶሉት ቫልዩ ሲወጣ ላርጀስት የሆነ ቁጥር ከአብሶሉት ቫልዩ ሲወጣ ትንሽ ከሆነ ቁጥር ያንሳል ኦን ዘ ሌፍት ስለሚገኝ ማለት በሌፍት በኩል in a system of rational number there are many rational number between any two rational number በሁለት ራሽናል ነምበሮች መካከል there are infinite number of rational number infinite ተቆጥሮ የማያልቁ ራሽናል ነምበሮች አሉ። ይሄን አርቢቱ 1 and 4 በአንድና በአራት መካከል የሚገኙ ራሽናል ነምበሮች ቢባላው እነዚህ ብቻ አይደሉም ተቆጥሮ ያልቅ ብዙ ናቸው ማለት ነው። order of fraction with a smaller denominator እንዴት ነው የሚለውን እንግዲህ እንደነገርኳችሁ ነው። the same denominator ካላቸው similar denominator ካላቸው the same ለምሳሌ c አይደል የሚል ስለዚህ እኛ ምን በጣም ማወዳደር የሚጠበቅብን a እና b ነው። a ከb ከበለጠ ግሬተር ዛን a ከb ካነሰ ለዛን እንላለን ማለት ነው። ይሄ ቀላል ነገር ለምሳሌ -12/5 እና -8/5 አለ እዚህ ጋር ይሄ ኔጌቲቭ ቁጥር ነው። ኔጌቲቭ ቁጥር ስለሆነ የምንጠቀመው ይለያል። ስለዚህ -12 እና -8 እናወዳድር። ከ-12 እና ከ-8 ማን ነው የሚያንስ? -12 ያንሳል አይደል? -12 ለዛን ብለን ስለዚህ ለዛ ምልክት እናስገባለን ማለት ለምን -12 ከ-8 ምን ስለሚያንስ ማለት ነው። ለምን አብሶሉት ቫልዩ ኦፍ -12 ነው። አብሶሉት ቫልዩ ኦፍ -8 ደግሞ 8 ነው። 12 ያንሳል ከ8 ስለሆነ ማለት ነው። to test whether 3/4 is less than 4/5 we change 3/4 and 4/5 to the equivalent fraction ማለት ነው። ይሄ አይነት ነገር እንትን መቀየር ይቻላል። መጀመሪያ አሁን ወደ ኢኩቫለንት ፍራክሽን መቀየር ነው የሚል ይቻላል። የቢን ስንሰራ አሁን 41/7 55/7 ይላል። ከ41 እና ከ55 ያንሳል አይደል? 40 ለያንሳል እናስቀምጣለን። 41 ለዛን 55 ማለት ነው። ሌላ ከዚህ ቀጥሎ የምናየው ነገር ኦርደር ኦፍ ፍራክሽን ዊዝ ዲፈረንት ዲኖሚኔተር ዲኖሚኔተራቸው የተለያየ ከሆነስ ምን እናደርጋለን የሚለው ነው። አንድ ዲኖሚኔተራቸው ዘሴም ሲሆን ነበር ያየነው። ዲኖሚኔተራቸው ዘስ ቢሆን የሚለውን እናያለን። ኤዲ ለዛን ቢሲ ኤው ኤን በዲ አባስተናት ለዛን ሲን ከቢ አባስተናት ከሆነ ለዛን ከሆነ እዚህ ጋር ለዛን ምልክት ግሬተር ዛን ከሆነ ግሬተር ዛን ምልክት እናስገባለን። ለምሳሌ ይሄኛው ኔጌቲቭ ሲጀመር ኔጌቲቭ ቁጥር ሁሉ ከፖዚቲቭ ስለሚያንስ ያንሳል ነው። ይሄም 2/3 ግሬተር ዛን ማንኛውም ፖዚቲቭ ቁጥር ከኔጌቲቭ ቁጥር ይበልጣል የሚል አይተናል። እዚህ ጋር እዚህ ያነች ፖይንቶች በጣም ጠቃሚ ፖይንቶች ስለሆኑ መያዝ ያስፈልጋል። ኤቭሪ ኢችን እነዚህ ማለት ነው። እነዚህ መያዝ ያስፈልጋል ግዴታ። እነዚህ በዚያ መሰረት የሚሰራ ነው። ከዚያ ውጭ ችግር የለውም። ለምሳሌ ይሄን እንምጣ። ለምሳሌ ዲኖሚኔተራቸው የተለያየ ነው። ስለዚህ 5 ሲባዛ በ11 55 ይሄው 55 8 ሲባዛ በ7 56 55 ያዛል ከ56 አይደል? አመተን እዚህ ጋር ምልክቷን 56 ለዛን እናደርጋለን ማለት ነው። ትራኪዮቶሚ ሎም ይባላል። ትራኪዮቶሚ ሎም ይባለው ምንድነው? for any two rational number a and b a over b and c over d is an element of rational number exactly one of the following is true። ከዚህ አንዱ እውነት ነው። አንደኛ a over b ለዛ c over d ሊያንስ ይችላል ወይ እኩል ይሆናሉ ወይ ደግሞ a over b ይበልጣል ከc over d ማለት ነው። ከነዚህ ከሶስቱ አያልፍም ነው ትራኪዮቶሚ ሎ ተብሎ ይጠራል። ትራንዚቲቭ ሎም ደግሞ ምንድነው? የሽግግር ህግ የሚባለው ደግሞ እንዴ for እቺን ያዙ ግዴታ ነው። ቻን ዘ ፎሎዊንግ ስትሩ ብሎ ስለሚመጣ ትራንዚቲቭ ሎ የሚባለው ደግሞ for rational number a over b c over d and e over f is an element of rational number b different from 0 d different from 0 and f different from 0 if a over b less than c over d። አሁን እንደዚህ ትራንዚቲቭ ፕሮፐርቲ የሚያሳዩ ሶስት ቁጥሮች አሉ ልበል እና ሁሎችም ራሽናል ነምበር ናቸው እና b d እና f ከ0 የተለዩ ቁጥሮች ናቸው። ስለዚህ a over b less than c over d ከሆነ a over b less than c over d ከሆነ c over d ደግሞ less than e over f ከሆነ ነው
ኤ ኦቨር ቢ ለዛን ኤ ኦቨር ኤፍ ነው። አንደኛ ኤ ኦቨር ቢ ለዛን ሲ ኦቨር ዲ ነው። ዛት ሚንስ ኤ ኦቨር ቢ ከሲ ኦቨር ዲ ያንሳል ማለት ነው። ሲ ኦቨር ዲ ደግሞ ከኢ ኦቨር ኤፍ ያንሳል ነው። ከሆነ ኤ ኦቨር ቢ ከማን ያንሳል ማለት ነው? ከኢ ኦቨር ኤፍ ያንሳል ማለት ነው። ይሄ ትራንዚቲቭ ሎ ይባላል። ለምሳሌ እንሂድ 2/5 እና 4/7 2/5 ከስንት ያንሳል? ከ4/7 ያንሳል። 4/7 ደግሞ ከማን ያንሳል? ከ3/5 ያንሳል። ከ3/5 ያንሳል። ስለዚህ 2/5 ከማን ያንሳል ማለት ነው? ከ3/5 ያንሳል ማለት ነው። እሱን ነው፣ ሌላ ነገር የለውም። ይሄን ይመስላል። ይሄ ትራንዚቲቭ ሎ ተብሎ ይጠራል። ሌላኛው አዲሽን ሎ ነው። ፎር ራሽናል ነምበር ኤ ኦቨር ቢ ኤንድ ሲ ኦቨር ዲ ኤንድ ኢ ኦቨር ኤፍ ኢዝ አንኖን ኦፍ ራሽናል ነምበር ዘን ኤ ኦቨር ቢ ለዛን ሲ ኦቨር ዲ ዘን ኤ ኦቨር ቢ ፕላስ ኢ ኦቨር ኤፍ ለዛን ሲ ኦቨር ዲ ፕላስ ኢ ኦቨር ኤፍ ነው። አሁን ኤ ኦቨር ቢ ሲ ኦቨር ዲ እና ኤ ኦቨር ኤፍ ለዛን ኢዝ አንኖን ኦፍ ራሽናል ነምበር ቢሆን ኤ ኦቨር ቢ ለዛን ሲ ኦቨር ዲ ከሆነ ነው ኤ ኦቨር ቢ ፕላስ ኢ ኦቨር ኤፍ ኤ ኦቨር ቢ ከማን ያንሳል? ከሲ ኦቨር ዲ ፕላስ ኢ ኦቨር ኤፍ ነው። ለምሳሌ 3 እና 4 አለ። 3 ላይ 3 ያንሳል ከ4 አይደል? ሁለት ቁጥር እንጨምር። 3 ሲደመር 2 5 ለዛን 4 ሲደመር 2 6 ይሄ ማለት ነው። 5 ያንሳል ከ6 እንደዚህ ያለ ነገር። አሁን ኤ ኦቨር ቢ ከሲ ኦቨር ዲ ካነሰ ብንደምርም እዚህና እዚህም ተመሳሳይ ቁጥር ብንደምር ያው ሳይኑ አይቀየርም፣ ያንሳል። ለሚሆን ይሄ አዲሽን ሎ ይባላል። ሳብትራክሽን ሎም ዘሴም ነው። ሳብትራክሽን ሎ ነው። መልቲፕሊኬሽን ሎም እንደዚህ ነው። ኤ ኦቨር ቢ ለዛን ሲ ኦቨር ዲ ሆኖ ቢሆን ኤ ኦቨር ኤፍ ደግሞ ግሬተር ዛን 0 ከ0 የበለጠ ቁጥር የተለየ ቁጥር ፎር ኤቭሪ ሪል ናምበር ካለ ፎልስ ነው ይሄ። ምክንያቱም ኤ ኦቨር ኤፍ ከ0 የተለየ ነው፣ ከ0 የበለጠ መሆን አለበት በማባዛት ጊዜ መልቲፕሊኬሽን ሎ ላይ እዚህ ጋር ነው ፈተና የሚመጣውና ኢፍ ኤ ኦቨር ቢ ለዛን ሲ ኦቨር ዲ ኤንድ ፎር ኤቭሪ ራሽናል ናምበር ዘን ኤ ኦቨር ቢ ታይምስ ኢ ኦቨር ኤፍ ግሬተር ዛን ሲ ኦቨር ዲ ታይምስ ኢ ኦቨር ኤፍ ቢባል ፎልስ ነው። ፎር ኤቭሪ ራሽናል ናምበር መሆን የለበትም። ፎር ራሽናል ናምበር ኤ ኦቨር ኤፍ ግሬተር ዛን 0 ነው። ከ0 የበለጠ ከሆነ ኢቭን 0 ከሆነ ምን አይሆንም? ይሄን ህግ አያሟላም ማለት ነው። ይሄን ህግ አያሟላም። ሶ ኤ ኦቨር ቢ ለዛን ሲ ኦቨር ዲ ሆኖ ኢ ኦቨር ኤፍ ደግሞ ግሬተር ዛን 0 ከሆነ ግን ኤ ኦቨር ቢ ታይምስ ኢ ኦቨር ኤፍ ለዛን ሲ ኦቨር ዲ ታይምስ ኢ ኦቨር ኤፍ ነው። ይሄን መያዝ ያስፈልጋል። ሌላኛው ኢፍ ኤ ኦቨር ቢ ለዛን ሲ ኦቨር ዲ ከሆነ እንደዚህ ከሆነ ደግሞ ብናባዘውም ያንሳል ነው። ምን ከሆነ ኤ ኦቨር ኤፍ ለዛን 0 ከሆነ ያነሰ ከሆነ የበለጠ ከሆነ እንደበለጠ ነው። ያነሰው ከሆነ ግን ሳይኑ ምን ይላል? ይቀየራል። እዚህ ኤ ኦቨር ኤፍ ግሬተር ዛን 0 ስለሆነ ነው። ከ0 በበለጠ ቁጥር የሚያባዛ ነው። ይበልጣል፣ ችግር የለውም። ኢፍ ኤ ኦቨር ቢ ለዛን ሲ ኦቨር ዲ ሆኖ ኤ ኦቨር ኤፍ ግን ለዛን 0 ከሆነ ብናባዘው ምን ይላል? ይቺ ሳይኗ ምን ትላለች? ትቀየራለች ነው። አዲስ ነገር አይደለም፣ ቀላል ነው። ለምሳሌ ማይነስ 2 አለች፣ እንትን 2 አለች፣ 4 አለች። አሁን 2 ለዛን 4 2 ከ4 ያንሳል። በማይነስ 1 እናባዘው ከ0 ባነሰ ቁጥር ማይነስ 2 ይላል። ያኛው ደግሞ ማይነስ 4 ይሆናል። ከማይነስ 2 እና ከማይነስ 4 ማይነስ 2 ይበልጣል። ሳይኑ ተቀየረ ማለት ነው። ሳይኑ ተቀየረ። ስለዚህ በኔጌቲቭ ቁጥር ሲባዛ ሳይኑ ይቀየራል። በፖዚቲቭ ቁጥር ከሆነ ግን ሳይኑ አይቀየርም። ይሄን ይመስላል ኦፕሬሽን ኤንድ ፕሮፐርቲ ኦፍ ራሽናል ናምበር። አንደኛ ይሄን በጣም እንደዚህ እያልኩት እያለና በቦርድ ማላሳያችሁ አምና የተማራችሁ ትምህርት ነው። እንደዚህ አድርጌ ላሳያችሁና ቀጣይ ላይ ጀምሮ ያለው ቶፒክ ግን በቦርድ አሳያችኋለሁ። እንደባለፈው አሁን አብሶሉት ቫልዩ ከበድ ይላችኋል ብዬ ስላሰብኩ ነው በዚህ ያሳያችሁ። ኦፕሬሽን ኤንድ ፕሮፐርቲ ኦፍ ራሽናል ናምበርስ you know how to add, subtract, multiply, divide integer as well as fraction. now let us study the basic operation on rational numbers የሚሆነው እንዴት ነው የሚለው እናያለን። እዚህ ጋር a plus b plus c over b ይላል። እነዚህ ላይኞችን ቆጥ ደምሮ over b ማድረግ ነው። ይሄ ሲምፕል የሆነ ነገር ነው። ይሄው ለምሳሌ ቀጥታ መደመር ነው። 1 እና 3 እንደምናለው over 4 ብለን እናስቀምጣለን። addition of rational number with different denominator የተለያየ denominator ደግሞ ከሆነ a times d እናደርጋለን። ፕላስ እናደርግና c times b ይቺን ክሪስ ክሮስ አድርገናል። ኤ ታይምስ ዲ ይሄው ፕላስ እናደርጋለን። ሲን በማናባስ ሲ ታይምስ ቢ ይሄው ሲ ታይምስ ቢ ኦቨር እናደርግና ቢን በቢ ዲ አባስተን ማለት። ለምሳሌ እዚህ ጋር እንመጣ 2 ታይምስ 3 6 ነው። 1 ታይምስ 9 9 ነው። ኦቨር 9 ታይምስ 3 9 ታይምስ 3 27 ስንት ይሆናል? 27 እዚህ ጋር ሚስቴክ ስላለ 27 6 ሲደመር 9 ስንት ነው? 6 ታይምስ 9 50 50 ኦቨር 27 ይሆናል ማለት ነው መልሱ። ይሄ 27 አይደለም እንትን 18 ሳይሆን ስንት ነው መሆን ያለበት?
27 ነው ማለት ነው። 27 እቺ መልሷ 27 ነች። 15 27ኛ ነው ሲቃለል በ3 5 በ3 9 3/9 ነው የሚሆነው። እዚህ ክሪስ እናድርግ። 4 ሲባዛ በ2 8 7 ሲባዛ በ5 35 8 እና 35 43 ኦቨር እናደርግና 7 ሲባዛ በ2 14 ይቺ ማስተር ስላለች ነው 27 ነው መሆን ያለባት ብያለሁ። እንግዲህ መጽሐፉ ተሰስቶ ነው። ሳብትራክሽን ኦፍ ራሽናል ናምበር ሳብትራክሽን ኦፍ ራሽናል ናምበር እንዴት መቀነስ እንደሚችል ነው። መቀነስም እንደዚህ ነው። ዘሴም ዲኖሚኔተር ካላቸው ቀጥታ መቀነስ ነው። ግን የተለያየ ዲኖሚኔተር ሲኖራቸው እንደ ቅድሙ ክሪስ ክሮስ አድርገን ይሄው ኤ ታይምስ ዲ ማይነስ ቢ ታይምስ ሲ ይሄው ቢዲ ይመጣል ማለት ነው። እንደዚህ አድርጎ መስራት ይቻላል። ለምሳሌ ይሄን ክሪስ ክሮስ እናደርገው 6 ሲባዛ በ3 18 ነው። 5 ሲባዛ በ2 ደግሞ 10 ነው። ኦቨር 5 ታይምስ 3 50 ነው። ናው 80 ማይነስ 10 ኦቨር 50 8 ኦቨር 50 ይመጣል። ከ18 ሲቀነስ 10 8 ነው። 8 15ኛ ይመጣል። እንዲያው መስራት ነው። ቀላል ነው። መልቲፕሊኬሽን ኦፍ ራሽናል ናምበር ራሽናል ናምበር ማባዛት ማለት ደግሞ ኒሚኔተሩ ከኒሚኔተር ዲኖሚኔተሩ ከዲኖሚኔተር ማባዛት ነው። ለምሳሌ ይሄው 5ን በ7 35 3ን በ4 12 ቀጥታ እያባዙ ማስቀመጥ ነው። የሚከብድ ነገር ይኖረዋል ብዬ አላስብም ማለት ነው። ዲቪዥን ስንመጣ ሪስፖሪካል ማድረግ ነው። ገልብጠን ማባዛት። አሁን ሪስፖሪካል ምንድነው ብዬ የሚለውን አሳያችሁ። ሪስፖሪካል መገልበጥ ማለት ነው። ለምሳሌ 2 ኦቨር 3 ዲኖሚኔተር የነበረው ኒሚኔተር የነበረው ደግሞ ዲኖሚኔተር ማድረግ እሱ ሪስፖሪካል ነው። 2 ኦቨር 3 ሪስፖሪካሉ ምንድነው? 3 ኦቨር 2 ነው። the reciprocal of 2 over 3 is 3 over 2 ቀጥታ the reciprocal of 2 over 3 is 3 over 2 ሪስፖሪካል ስናደርገው ይሄን ይሆናል። 2 over 3 ሪስፖሪካል ሲደረግ 3 over 2 ይሆናል። the reciprocal of -6 is -1 over 6 ነው። the reciprocal of -6 is -1 over 6 the reciprocal of 0 is undefined የዜሮ ሪስፖሪካል ምንድነው? አንዲፋይንድ ነው። 0 ኦቨር 0 ምን ስለሆነ አንዲፋይንድ ስለሆነ ስለዚህ what is the reciprocal of 0 ከተባለ 0 ነው። ስለዚህ ኖ አንዲፋይንድ ነው። እንዲህ ተብሎ ቢጠየቃውን every number has reciprocal ቢባል መልሱ ፎልስ ነው። because 0 has reciprocal 0 ምን ስለሌላት ሪስፖሪካል ስለሌላት። እንደዚህ ቢባል ደግሞ ትሩ ነው። every natural number has reciprocal ቢባል እሱ መልስ ይሆናል። that is true ነው። but every number has ሪስፖሪካል ቢባል ፎልስ ነው። ኤቭሪ ናቹራል ናምበር ሃዝ ሪስፖሪካል ቢባል ትሩ ነው። ኤቭሪ ሆል ናምበር ሃዝ ሪስፖሪካል ቢባል ፎልስ ነው። ለምን? 0 ሆል ናምበር ናት፣ 0 ደግሞ ሪስፖሪካል የላትም። እንዲህ ያሉ ጥያቄዎች ስለሚመጡ በደንብ ማለት ያስፈልጋል። የ-6 ሪስፖሪካል -1 over 6 ያው ከተቻ አንድ ስላለ ወደ ላይ ማምጣት ማለት ነው። ከተቻ እንዳለች ያችን ወደ ላይ ማምጣት ሪስፖሪካል ማወቅ ያስፈልግበት ለዚያ ነው። ስለዚህ አንድን ቁጥር ስናካፍል በሪስፖሪካሉ ምን ማለት ነው? ማባዛት ነው። ፎር ኤግዛምፕል a over b divided by c over d ብንባል a over b አለ ታይምስ ምን ማድረግ ነው? d over c ይሄው ገልብጠን ad times bc በሌላ ነገር እንዴት ክሪስ ክሮስ ማለት ነው። ad cb ይሄው ad cb ወይም a over b በምን ስንገለብጠው d over c ስንት ነው የሚሆነው? እንትን c over d ስንገለብጠው d over c ይሆናል። በd over c ማባዛት ad over bc ይሆናል። ፎር ኤግዛምፕል 3 over 7 divided by 2 over 5 ይላል አይደል? 3ን በ5 15 7ን በ2 14 ይችን በዚች ማባዛት ነው። ወይም በግልብጦሹ ማባዛት 3 over 7 times 5 over 2 ይሆናል 50 over 40 ይሆናል። ሲምፕል ነው። ፕሮፐርቲ ኦፍ ራሽናል ናምበር ክሎዠር ፕሮፐርቲስ የመጀመሪያው the set of rational number is closure under operation addition and multiplication and subtraction but not under the operation division ራሽናል ናምበር ምንድነው? ክሎዝ ነው። ክሎዘር አንደር ኦፕሬሽን ምን ኦፕሬሽን ላይ? አዲሽን ላይ መልቲፕሊኬሽን ላይ እና ሳብትራክሽን ላይ። ነገር ግን ማን ላይ እንትን አይደለም። ዲቪዥን ላይ ግን ምን አይደለም? ክሎዘር አይደለም። ኖት ክሎዘር አንደር the operation of division because every number divided by 0 is undefined 0 ግን ከሌለች 0ን ከተውናት without except 0 ካለ ግን ይቻላል። except 0 it is closure but as 0 is as every rational number is not defined as 0 when we divide it by 0 rational number undefined ስለሆነ ምንድነው ማለት ነው? rational number በዲቪዥን ክሎዠር አይደለም ነው። ስለዚህ በመደመር በማካፈልና በማባዛት በመደመር በመቀነስና በማባዛት ነው። በማካፈል ግን ክሎዠር አይደለም ነው። እሱን አንድ ብትይዙ ቶፒክ ነው። በጣም መያዝ ያስፈልጋል ማለት ነው። ይኸው ማንኛውም ቁጥር ብናባዛ ማንኛውም ራሽናል ናምበር ማንኛውም አዎንታዊ ንብብር ቁጥር ወይም ማንኛውንም ራሽናል ናምበር ብንደምር
ብናባዛ ብንቀንስ የምናገኘው ቁጥር ራሱ ራሽናል ነምበር ነው። ነገር ግን ብናካፍል ራሽናል ነምበር ላናገኝ እንችላለን። ለምሳሌ 3/2 is rational number 3/2 divided by 0 ብንባል undefined። commutative property በማባዛትና በአንደር addition and under multiplication this is closure. The operation addition and multiplication are commutative on the set of rational number ነው። on the set of rational number commutative property true ነው። ለምን በመደመርና በማባዛት ጊዜ በማለ ለራሽናል ነምበር ምንድነው ምን መሆን ይችላል? commutative መሆን ይችላል። ስለዚህ the operation addition and multiplication are commutative on the set of rational number ማለት ነው። ብናባዛ ቦታው ቢቀየር አሁን a over b plus c over d ማለት እና c over a d plus a over b ማለት the same ነው። a over b times c over d ማለት c over d times a over b ምንም ልዩነት የለውም። ቦታውን ብናቀያይረው nothing the same ነው። በመደመርና በማባዛት ጊዜ ብቻ ነው ትሩ የሚሆነው። associative property okay the operation addition and multiplication are associated on the set of rational number associative ነው ስብስብ ነው associative ነው። ለምሳሌ a over b c over d እና a over f is an element of rational number where b d and f different from 0. now a over b plus c over d plus e over f is equals to a over b plus c over d plus e over f ይሄው ቦታ ማቀየር ማለት ነው። ይችን ውስጥ ማስገባት ውስጥ የነበረችው ደግሞ ማውጣት ዘሴም ነው። የሚለየው ነገር የለም። ማባዛት ዘሴም ነው። ይችን አስገብተን እዚህ ጋር ማስገባት ይችን ደግሞ ወደ ውጭ ማውጣት ዘሴም ነው። ወይም ደግሞ ይፈልግናት ወይ ይችን እናውጣች ይችን አውጥተን ይሄኛው ደግሞ ከቀንፉ ማስገባት ዘሴም ነው። ልዩነት የለውም ማለት ነው። ዲስትሪቢዩቲቭ ፕሮፐርቲ ነው። ያለኝ መልቲፕሊኬሽን ኢን ዲስትሪቢዩቲቭ ኦቨር አዲሽን መልቲፕሊኬሽን በአዲሽን ምንድነው ዲስትሪቢዩቲቭ ነው። መልቲፕሊኬሽን ኢዝ ዲስትሪቢዩቲቭ ኦቨር አዲሽን ፎር ኤቭሪ ራሽናል ነምበር a over b አለ c over d አለ a over f አለ። now b d f ታዜሮ የተለዩ ናቸው። እንግዲህ እንምጣ a over b into c over d plus e over f ማለት a over b times c over d plus a over b times e over f ይቺ ገብታ እዚህ ጋር ታባዛለች። a over b into c over d plus e over f ማለት ይቺ ይሄን ታባዛለች። ይሄ a over b times c over d ሆነ ፕላስ ይቺ አሁንም ገብታ ይሄን ታባዛለች a over b plus e over f ማለት ነው። ይሄ ማለት ዲስትሪቢዩቲቭ መልቲፕሊኬሽን ዲስትሪቢዩቲቭ ኦቨር አዲሽን ማለት ነው። ግልጽ ነው። ይቺ ለምሳሌ ገብታ ይሄው ስታባዛ -9 ሲባዛ በ3 በማይነስ 3 -9 ታይምስ -3 27 ይመጣል። 27 ኔጌቲቭ በኔጌቲቭ ፖዚቲቭ ስለምትሆን 27 ኦቨር 10 ታይምስ 4 40 ፕላስ ይቺ መጣ እዚህ ታባዛለች። -9 ሲባዛ በ2 -80 10 ታይምስ 9 90 -80 ኦቨር 90 ይሆናል። እንደዚህ ያርጉ መልሱ ሲምፕል ኤግዚስተንስ ኦፍ አይደንቲቲ ነው። ሌላ ኤግዚስተንስ ኦፍ አይደንቲቲ 0 is the additive identity element is the set of rational number additive element ማለት ነው ቢባል 0 ነው። ኤግዚስተንስ ኦፍ አይደንቲቲ ማለት ብንደምረው ምን ብለው ምንም ልዩነት የሌለው ማለት ነው። አሁን a over b plus 0 ማለት 0 plus a over b ነው እኩል ነው a over b ነው። ምንም አይቀየርም። 0 ማንኛውም ቁጥር 0 ማንኛውም ቁጥር ላይ ቢደመር ራሱ ቁጥሩ ነው። ይሄ ምን ይባላል? 0 is additive identity። ስለዚህ which one of the following is additive identity element is the set of rational number ቢባል 0 ነው መልሱ ነው። ዋን ደግሞ ምንድነች? ዋን is the multiplication identity element is the set of rational number multiplication identity ከተባለ ዋናት ማንኛውም ቁጥር በአንድ ስናባዘው ራሱ ቁጥሩ ስለሆነ additive identity ወይም ደግሞ የመደመር ከተባለ ግን የመደመር ያይቀየር አይደንቲቲ ከተባለ 0 ነች ማለት ነው። a over b plus 0 እኩል ነው 0 plus a over b እኩል ነው a over b ነው። ይሄ ብናበዛው ደግሞ እዚህ ጋር ደግሞ ልዩነት የለውም ነው እዚሁ ራሱ ነው የሚመጣው a over b። ኤግዚስተንስ ኦፍ ኢንቨርስ ነው ሌላኛው for all rational number a over b is for all rational number a over b a rational number አባል ብትሆን a over b there exists an additive inverse in rational number additive inverse አለ። ይሄን ምን ማድረግ ነው? ኔጌቲቭ ማድረግ ነው። ስለዚህ የማንኛውም ቁጥር additive inverse ከተባለ ሲደመር 0 የሚመጣው ማለት ነው። for all rational number a over b that is for all a over b an element of rational number there exists an additive inverse in rational number denoted by negative a over b such that a over b plus negative a over b positive times negative ምን ይሆናል?
ኔጌቲቭ አይደል ኔጌቲቭ ኤ ኦቨር ቢ ፕላስ ኤ ኦቨር ቢ ማይነስ ኤ ኦቨር ቢ ይመጣል ማለት ነው። በዚህ ጊዜ ምን ይሆናል? ዜሮ ይመጣል። ስለዚህ እሱ ነው። ለምሳሌ the additive inverse of 3 ብንባል ኔጌቲቭ 3 the additive inverse of 4 ኔጌቲቭ 4 the additive inverse of 7 ኔጌቲቭ 7 ያሉ ነው ሲደመር ዜሮ ይመጣል። አሁን ለምሳሌ የ8 9 additive inverse ማን ነው? ኔጌቲቭ 8 over 9 for every element a over b different from 0 element of rational number there exists x as multiplicative inverse። አሁን ሁለተኛው ደግሞ ምንድነው? multiplicative inverse ነው። አሁን additive inverse ላይ a over b የa over b additive inverse ማን ነው? ኔጌቲቭ a over b ነው። የመልቲፕሊኬሽን ደግሞ ኔጌቲቭ እንትን የኔጌቲቭ የመልቲፕሊኬሽን ደግሞ አዲቲቭ ኢንቨርስ አለው። እሱ ምንድነው? አዲቲቭ ኢንቨርስ ኦፍ ዘ አዲቲቭ ኢንቨርስ ኦፍ መልቲፕሊኬሽን ደግሞ በምናይበት ሰዓት የራሽናል ናምበር አዲቲቭ እንትን መልቲፕሊኬሽን ኢንቨርስ ምን ሲሆን ነው? a over b different from 0 ከሆነ if a over b different from 0 and is an element of rational number ደግሞ ቢሆን there exists a multiplicative inverse አለው namely b over a that is the reciprocal of a over b ይሆናል ማለት ነው። b over a የማን reciprocal ነው? የb over a reciprocal የb over a reciprocal a over b ይሆናል ነው። that is a over b መገልበጥ ማለት ነው። መገልበጥ ነገር ግን ምን መሆን አለበት? መጀመሪያ reciprocal እንዲሆን a over b different from 0 መሆን አለበት ማለት ነው። ስለዚህ every rational number has multiplicative inverse ቢባል ፎልስ ነው። ለምን? ዜሮን ስለማያካትት። ግን እንደዚህ ማለት ይቻላል። every rational number has additive inverse ግን ማለት ይቻላል። additive inverse አለው። yes there is additive inverse but in the case of multiplication inverse every rational number may not have multiplication inverse. that means the number that the rational number must be different from 0 ከዜሮ የተለየ መሆን አለበት። ከዜሮ ጋር እኩል ከሆነ ግን ኤግዚስት አያደርግም ማለት ነው። ኤግዚስት አያደርግም። ለምሳሌ 0 ብለን እንውሰድ። 0 ፈልጉ ብንባል 0 ኦቨር 0 0 ይሆንብናል። አንድ ፋይንድ ይሆናል። ስለዚህ ኦቨር መጀመሪያው መካማል የተለየ መሆን አለበት፣ ከዜሮ የተለየ መሆን አለበት ነው። እንደዚያ ከሆነ ግን ከዜሮ የተለየ ቁጥር ከሆነ a over b መልቲፕሊኬሽን ኢንቨርስ ይኖራል። እሱም b over a ነው። b over a b over b b over a ተብሎ ይጠራል። የa over b ማለት ነው b over a የb over a ደግሞ a over b ይሆናል። ሳይንስ አንቀይር ማለት ነው። ዋን እንዲመጣ ወይ ስናባዘው በሌላ ነገር ዋን እንዲመጣ ማለት ነው። ስናባዘው ዋን እንዲመጣ ለምሳሌ 3 over 4 መልቲፕሊኬሽን ኢንቨርሱ ስንገለብጠው 4 over 3 ነው። ለምን 3 over 4 times 4 over 3 ስንት ነው የሚመጣ? አንድ ስለሚመጣ ማለት ነው። ይሄን ይመስላል። 0 is the only rational number that does not have multiplicative inverse። 0 ብቸኛዋ መልቲፕሊኬቲቭ ኢንቨርስ የሌላት ራሽናል ናምበር ናት ነው። ራሽናል ናምበር without 0 is closed under division። ራሽናል ናምበር ከዜሮ ውጭ ከሆነ without 0 is closed under division። under division ምንድነው? closed ነው። ራሽናል ናምበር a over b decided to be in the lowest term በሎወስት ተርም ነው ወይም ተቃሏል ብለን የምናስበው if a over b if the numerator and the denominator that a over b denominator pair relatively prime ከሆኑ ምን ከሆኑ relatively prime ከሆኑ ይሲኤፋቸው ምን ከሆነ አንድ ከሆነ ማለት ነው። ለምሳሌ 3/4 ሎወስት ተርም ነው። ለምን? የ3 እና የጋራ አካፋይ ማን ስለሆነ? አንድ ብቻ ስለሆነ። የላይኛውም የታችኛውም የጋራ አካፋያቸው አንድ ብቻ ከሆነ ምንድናቸው እነዚያ ቁጥሮች? ሎወስት ተርም ነው ማለት ነው። ያ ኤክስፕሬሽን ወይም ያ ፍራክሽን ሎወስት ተርም ነው ብለን እንጠራለን። sketch the number line and mark the location of each fraction። እንግዲህ አይተናል ይሄን እንዴት እንደሚቀመጥ አይተናል። የባለፈው ያየነው ነገር ነው። compute the following problem in rational number። ኮምፒውት አድርጉ ነው ይሄ ቁጥር ምን ይከብድ ነገር የለም። find the additive inverse of the following rational number። additive inverse ፈልጉ። 6/7 ኔጌቲቭ 6/7 በቃ ፖዚቲቭ የነበረው ኔጌቲቭ ኔጌቲቭ የነበረው ፖዚቲቭ ማድረግ ነው። መልቲፕሊኬቲቭ ከተባለ ደግሞ መገልበጥ። አሁን ይሄ መጀመሪያ ምን ማድረግ ያስፈልጋል? ወደ ምን መቀየር ያስፈልጋል? ወደ ኢምፕሮፐር መቀየር። 4 ሲባዛ በ17 34 68 68 ሲደመር 7 75 17ኛ። ስለዚህ 75 17ኛን መገልበጥ ነው። 75 17ኛ ሲገለጽ 15 17ኛ ይሆናል። 15 17ኛ። ስለዚህ ይሄን መጀመሪያ ወደ መቀየር ወደ ኢምፕሮፐር መቀየር ይቀድማል ማለት ነው። ያን ከዛ መልቲፕሊኬቲቭ ኢንቨርሱን እናገኛለን። ያን መገልበጥ ታቀየር በኋላ ኋላ መገልበጥ ማለት ነው። ይሄን መገልበጥ ነው። 65 ኔጌቲቭ 65 ኦቨር 31 ኔጌቲቭ 65 ኦቨር 31። ይሄስ ኔጌቲቭ 90 ኦቨር 40 ኔጌቲቭ 90 ኦቨር 40። ሳይኑ እንዳለ ነው የሚሄደው። 0
ኖ አንዲፋይንድ። ዜሮ ሃዝ ኖ መልቲፕሊኬቲቭ ኢንቨርስ። ዴሲማል ሪፕሬዘንቴሽን ኦፍ ራሽናል ናምበር ነው የሚለው። እንዴት ነው ወደ ራሽናል ናምበር የምንቀይር የሚለው ነው። ይሄ ወደ ራሽናል ናምበር እንዴት መቀየር እንዳለብን ያው ቦርድ ላይ አንድ ሁለት ጥያቄዎች አሳያችኋለሁ። ፋይንድ ዘ ዴሲማል ራሽናል ናምበር ኦፍ ዘ ፎሎዊንግ ነው 11 ለ5 ማካፈል። ይሄ በቦርድ አሳያችኋለሁ። በቦርድ የማሳያችሁ ሆነ በተለይ ዴሲማል ሪፒቲንግ ናምበር ሲሆን ምናምን እና ተርሚኔቲንግ እና ሪፒቲንግ አለ። ለተርሚኔቲንጉ ቀላል ነው፣ ለሪፒቲንጉ ቀላል ነው። ሁሉንም እንዴት እንደምናሳይ አሳያችኋለሁ። በተለይ እነዚህ ለሪፒቲንግ ናምበሮቹ አንደኛ ወደ ፍራክሽን እንዴት እንደሚቀየሩ አሳያችኋለሁ። እንዴት መመለስ እንደሚችል እሱን ቦርድ ላይ አሳያችኋለሁ ማለት ነው። ሶ ሲምፕል ሌላ ነገር የለውም። እዚህ በተሻለ ቀላል ወይዎች የማሳያችሁ ይሆናል። እንዴት መቀየር እንዳለብን ወደ ፍራክሽን እንዴት እንደሚቀየር እሱን አሳያችኋለሁ። ቀጥሎ ቼንጅ ዘ ፎሎዊንግ ዴሲማል ቱ ፍራክሽን። ይሄን ወደ እነዚህን ወዴት መቀየር እንዳለብን እነዚህ አይነት ፎርሞች አሳያችኋለሁ። እነዚህ አሁን ቦርድ ላይ ያስፈልጋችኋል። እሱም በቦርድ አሳያችኋለሁ። ቼንጅ ዘ ፎሎዊንግ ዴሲማል ቱ ፍራክሽን። የሚከተሉት ዴሲማሎች ወደ ፍራክሽን አሳዩ። ይሄንን ያንዳንዱን በጥያቄዎችን እንደዚህ አይነት ጥያቄዎችን እያሳያችሁ እንትን ምን ይሆናል ማለት ነው። ቢትዊን ቱ ይሄ በቦርድ ለማሳየት ነው። በቦርድ አሳያችኋለሁ። ቢትዊን ቱ ኮንሲኪዩቲቭ ኢንቲጀር ዜር ኢዝ ኢንፋይናይት ራሽናል ናምበር። እሱን ተናግረናል። ተናገርኩ ይሆናል ማለት ነው። እሱን አይተናል። ሲምፕል ነው። ማወዳደር መጀመሪያ ትልቅና ትንሹ መቀየር ነው፣ ማወቅ ነው። ከዛ በኋላ እንትን ማለት ይቻላል። ሪል ላይፍ አፕሊኬሽን ኦፍ ራሽናል ናምበር። በህይወታችን ላይ ያሉት የራሽናል ናምበር ጥቅሞች ምን ናቸው ነው። አፕሊኬሽን ኦፍ ኢንሸሪንግ አመንግ ፍሬንድስ። ለመካፈል በምንካፈልበት ጊዜ ሆሉን ለ3 ለ4 በምናካፈል ጊዜ ያንን ለመስራት ያገለግላል። ለምሳሌ ዘ ኮስት ፕራይስ ኦፍ 1 ኪሎ ግራም ሚት ዋዝ 300። የ1 ኪሎ ግራም ስጋ ዋጋ 300 ብር ነበረ። 5 men decided to eat and contribute money equally. 5 men decide to eat። 5 ሰዎች ይህን ስጋ ለመብላት አሰቡና ብሩን መከፋፈል ፈለጉ። what is the amount each person will contribute? እያንዳንዱ ሰው ስንት ይደርሰዋል ነው። ስለዚህ የቀላል 300 ለስንት ማካፈል ነው? ለ5 300/5 which equals 60 60 ብር መክፈል አለባቸው ማለት ነው። ቀላል የሆነ ነገር ስለሆነ application including interest and loan ነው። simple interest ምንድነው የሚለው? in financial transaction interest is the amount paid by borrower to lend or investor for the use of money over a period of time. ስለዚህ ኢንተረስት ምንድነው? ኢንተረስት is the payment for the use of money. interest is a payment ብላችሁ is a payment for the use of money over a period of time። ለሆነ ጊዜ ያህል የሆነ ብር ተቀብለን ለዛ ኢንተረስት ወይም የምንከፍለው ክፍያ ወለድ ተብሎ ይጠራል። ለዚያም ለተበደርነው ብር የምንከፍለው ክፍያ ወለድ ተብሎ ወይም ኢንተረስት ተብሎ ይጠራል። ኢንተረስት that is paid as a percent of amount borrowed or invested is called simple interest. ኢንተረስት በፐርሰንት የምንከፍለው ኢንተረስት ከሆነ ምን ተብሎ ይጠራል? ሲምፕል ኢንተረስት ተብሎ ይጠራል። ናው የሲምፕል ኢንተረስት ፎርሙላ ሲምፕል ኢንተረስት which is called PRT ነው። ፕሪንሲፓል ኦር ቦሮድ የተበደርነው ብር ወይም ደግሞ ፕሪንሲፓሉ ሲባዛ በሬት ኢንተረስት ሬት ለምሳሌ 0.6 ወይም ደግሞ 6% ወይም 7% እየተባለ በፐርሰንት ሊሰጥ ይችላል። እሱን ወደ ፍራክሽን ቀይረን በማን መባዛት በሚሰጠን ታይም ኢን ይር። ታይሙ ደግሞ ወደ መቀየር አለበት፣ ወደ ይር መቀየር አለበት። እንደሱ አድርጎ ይሰራል። ሶ ኢንተረስት ኢኳልስ ቱ ፒአርቲ። ለምሳሌ እቺን ጥያቄ እንስራ። suppose 500 ብር is invested for 2 years at 6% simple interest per year. What is the simple interest earned at the end of 2 year? አሁን ይህን ለመመለስ now given principal or the amount of birr that you borrowed የተበደርነው ብር 500 borrowed የተበደርነው ብር 500 ብር ታይሙ 2 year ነው። አለባዚያ በመንዝ ከሆነ ወደ ይር መቀየር አለብን። ምን በሚል 1 year which equals 12 months now መንዙን ወደ ይር ለመቀየር በ12 ማካፈል ነው ግዴታ ወደ ይር መቀየር ስላለበት 2 year ነው። እዚህ ግን ቀጥታ 2 year ተብሎ ሰጠት ችግር የለውም። ሌላው 6% ተብለናል። በፐርሰንት ነው የሰጠን። ወደ ፍራክሽን መቀየር አለብን። to convert into fraction you have to divide it by 100 በስንት ማካፈል አለብን? በመቶ ማካፈል አለብን። 6/100 ማለት 0.06 ነው። 0.06 now interest equals to PRT ኢንተረስት ስንት መጣ? PRT መጥቶልናል። now ይሄን ምን ማድረግ 500 times 2 times now the rate is 0.06 or 6/100 ማለት ይቻላል። ካልኩሌሽን እንዲቀለል 6/100 ማለት ይቻላል። now 0 by 0 ይጣፉና 5 times 2 10 times 6 60 ይመጣል ማለት ነው። ዳርጎ መስራት ይቻላል። ይሄን መስራት አሁን እዚህ ጋር ተሰጥቶናል። እንደዚህ ፕሪንሲፓል 50,000 ነው።
ይሩ 3 ነው ታይሙ ማለት ነው። ናው ፐርሰንቱ 3.5% ተሰጥቷል። 3.5 ለስንት ማካፈል ለመቶ ስናካፈለው 35 አንድ ሺኛ ይሆናል። 35 አንድ ሺኛ ማለት ደግሞ 0.035 ማለት ነው። ናው ማባዛት ነው ከዚህ በኋላ ፒአርቲ እቺ መቀየር ለመቶ ማካፈል እቺ 3.5 ለመቶ ስናካፍላት 35 ኦቨር አንድ ሺኛ ይሆናል። 35 አንድ ሺኛን በማን ማባዛት በ50 ሺህ ከዛ በስንት ማባዛት በ3 ማለት ነው። ያረጉ ማየት ነው። ምንም ሲምፕል አሪፍ ነች። ፈተናም ትመጣለች ግን አሪፍ ናት። ኢንተረስት ኢኳልስ ቱ ፒአርቲ ብሎ መስራት ማለት ሲምፕል ዲስካውንት ነው። ሌላኛው ሲምፕል ዲስካውንት ኢፍ lender deduct in advance the interest due to on loan, the amount deducted is called discount. The formula for simple discount is the following. Discount D is equal to S times D times T, where D is discount. D ምንድነው? ዲስካውንት is equals to discount which is equals to the amount of loan S amount of loan ነው. That's the amount paid back by the borrower at the end of the loan. የከፈል ነው ማለት ነው። የሆነ ያህል ልንከፍለው እንችላለን። ምን መልሰው ክፍያ ማለት ነው። እሱ የመለስ ነው የውም የከፈል ነው S ትባላለች። the amount of loan ተብላት the amount of loan. D ምንድነች? D is the annual discount rate ነው። በአመት የሚቀንሰው ማለት ነው። D is discount rate. T is the time in year. Time of loan in year. እሱ መስራት ነው። So discount is equals to the amount of loan that is S times the discount rate times time in year. እንምጣ ለምሳሌ the discount on loan of 500 ብር for 2 year at 6% simple discount is S which is equals 500 ብር D is equal to D is equal to 6%, that is 0.06, and time is 2 year. Now 500 times 0.06 times 2, 60 per. Hence, the lender deducted 60 per from 500 per loan. The borrower receives 440 per and must pay back 500 per at the end of 2 year ማለት ነው። ዲስካውንት በወር እየከፈለ ነው። በየጊዜው እየከፈለ ነው ማለት ነው። ስለዚህ 60 ብር ሲቀነስለት 440 ቦሮወሩ the borrower receives ስንት 450 ብር and must pay back 500 ብር at the end መጨረሻ ላይ ስንት ነው የሚከፍል 500 ብር ማለት ነው። 500 ብር ይከፍላል። ግን አሁን ስንቱ ዲዳክትድ ሆኗል? 60 ብር ከ500 ብር ዲዳክትድ ሆኗል ማለት ነው። 400 ብር ቦሮወሩ ወይም ደግሞ ቦሮወሩ ወይም እሱ ቦሮወሩ ሪሲቭ የሚያደርገው ብር 440 ብር ይሆናል። must be by 500 ብር at the end of 2 year ማለት ነው። Hence the lender deducted 60 ብር from 500 ብር loan. The borrower received 440 ብር and must pay back 500 ብር at the end of the 2 years. Ducamo borrow 1,200 ብር for 10 months. At the simple interest of rate 50% per year. Determine discount determine አድርጉ ነው። ዲስካውንት እኩል ነው SDT። ስለዚህ S አለን 12000 ነው። ይችን ደግሞ ወደ ፐርሰንት መቀየር ነው። 15 በመቶ ስናካፍል 0.15 ይመጣል። ታይምስ 10 ኦቨር 12 ይር ስለተሰጠን ማለት ነው። ስንት ተሰጠናል? 10 መንዝል ወደ ይር ለመቀየር በ12 ማካፈል ነው ብያለሁ አይደል? ይሄው በ12 ማካፈል ፋይናሊ መልሱ መስራት ነው። therefore the bank deduct 150 ብር 150 ብር ዲዳክት ሆኗል from the maturity value of 1200 and gives Ducamo 1050 ብር. Ducamo is obligated to pay the bank 1200 ማለት ነው። መጨረሻ ማለት 1200 ብር እንዲከፍል ይገደዳል ማለት ነው። therefore the bank deduct 150 ብር from the maturity value of 1200 1500 and gives Ducamo አሁን therefore the bank deducts 150 ብር from the maturity value of 1200 1200 and gives Ducamo 1050 ብር. Ducamo is obligated to repay the bank 100 ብር. ደግሞ ዱካሞ ማለት ነው 1200 ብር እንዲከፍል ይገደዳል። 1050 ደግሞ እንትን ብሎታል ማለት ነው። ይሄ ባንኩ ዲዳክት አደረገ 150 ብር ባንኩ ዲዳክት አድርጎ ቀንሶ 1050 ነው ለዱካሞ የሰጠው። ዱካሞ ግን at the end of the year 1200 ብር ነው የሚከፍል።
እንዲህ ያለ ኤክሰርሳይዞች ናቸው። እንደዚህ መስራት ነው። ቀጥታ የማባዛት እንትኖች ናቸው። ኢንተረስት ኢኳልስ ፒአርቲ ዲስካውንት ኢኳልስ ቱ ኤስዲቲ ብለን ያገኘ ነው ማለት ነው። ቀላል ነገሮች ናቸው። እነዚህ መስራት ነው። ሲምፕል ናቸው። ኬተርሞች እንግዲህ እዚህ ጋር ፍራክሽን፣ ዲኖሚኔተር፣ ኒሚኔተር፣ ፕሮፐር ፍራክሽን፣ ኢምፕሮፐር ፍራክሽን፣ ሚክስድ ፍራክሽን፣ ተርሚኔቲንግ ዴሲማል፣ ሪፒቲንግ ዴሲማል፣ ራሽናል ናምበር ዴሲማል። ተርሚኔቲንግ ዴሲማል ማለት የሚያቋርጥ ነው። ሪፒቲንግ ደግሞ ተደጋጋሚ የሆነ ማለት ነው። ሪፒቲንግ ዴሲማል በቦርድ ላሳያችሁ ስለፈለኩ አለፍኩት። እሺ ራሽናል ናምበር እዚህ ሳመሪዎች ላይ እናያለን። እንዳጠቃላይ ሳመሪው እናይና ራሽናል ናምበር አር ክሎዘር አንደር ዘ ኦፕሬሽን ኦፍ አዲሽን subtraction and multiplication. The operation addition and multiplication are commutative for rational number, associative for rational number. The rational number 0 is additive in the identity of rational numbers. The rational number 0 is the additive identity of rational numbers. The rational number 1 is the multiplicative identity for rational numbers. The additive inverse of rational number a over b is negative a over b and vice versa. እንዲሁም ይገለበጣል። የማይነስ ኤ ኦቨር ቢ ባል ደግሞ ኤ ኦቨር ቢ ይሆናል ማለት ነው። the reciprocal of multiplicative inverse of rational number that a over b is c over d if a over b times c over d which is equals to a distributive of rational number for all rational number a b and c a into b plus c which is equals to ab plus ac or a into b minus c which is equals to ab minus ac. rational number can be represented on number line between any two given rational number. There are many rational numbers. The idea of mean help us to find rational number between two rational numbers. Properties of 0. Let a and b are rational number. Now a plus 0 is equal to a and a times 0 is equal to 0. 0 over a different from 0. If a is different from 0, a over a 0 over a is equal to 0. If a is different from 0, a over a is undefined. 0 factor property. If a b is equal to 0, then a is equal to 0 or b is equal to 0. ኤ ኦቨር ቢ እኩል ነው 0 ከሆነ ኤ 0 ሊሆን ይችላል፣ ቢ 0 ሊሆን ይችላል፣ ወይም ደግሞ ኤ እና 0 0 ሊሆኑ ይችላሉ። ኤ እና ቢ 0 ሊሆኑ ይችላሉ፣ ኤ ብቻዋን 0 ልትሆን ትችላለች፣ ወይም ደግሞ ቢ ብቻዋን 0 ልትሆን ትችላለች ማለት ነው። ፕሮፐርቲስ ኤንድ ኦፕሬሽን ኦፍ ፍራክሽን ምን ይመስላል የሚሉትን አይተናል። እዚህ ኢኩቫለንት ፍራክሽን ኢት ፍራክሽን ሁዝ ሃቭ ዘ ሴም ቫልዩ ማለት ነው። ኤ ኦቨር ቢ ኢኳልስ ቱ ኦቨር ዲ ክሪስ ክሮስ እናደርገው ዘ ሴም የሚሆን ከሆነ ኢኩቫለንት ፍራክሽን ይባላል። ዳት ኢዝ ኤ ታይምስ ዲ ኤዲ ኢኳልስ ቱ ሲ ታይምስ ቢ ቢሲ እኩል ከሆኑ ኢኩቫለንት ፍራክሽን ይባላል። ሩትስ ኦፍ ሳይን ማይነስ ኤ ኦቨር ቢ ኢኳልስ ቱ ማይነስ ኤ ኦቨር ቢ ዊች ኢኳልስ ቱ ኤ ኦቨር ማይነስ ቢ ኤንድ ማይነስ ኤ ኦቨር ማይነስ ቢ እኩል ነው ኤ ኦቨር ቢ እንደማለት ነው። ማይነስ ኦቨር ማይነስ ማይነስ ኦቨር ማይነስ ተጣፋ ኤ ኦቨር ቢ ማለት ነው። ሌላው ማይነሷ ከላይም ከታች ዘሴም ነው። ማይነስ ኤ ኦቨር ቢ ማለትና ማይነስ ኤ ኦቨር ቢ ማለትና ማይነስ ኤ ኦቨር ቢ ማለት ዘሴም ነው እኩል ነው። ማይነስ እኩል ነው ኤ ኦቨር ማይነስ ቢ ኤ ኦቨር ማይነስ ቢ ማለትም ማይነስ ኤ ኦቨር ቢ ማለትም ማይነስ ኤ ኦቨር ቢ ማለትም ዘሴም ነው። ጀነራል ኢኩቫለንት ፍራክሽን ኤ ኦቨር ቢ ኢኳልስ ቱ ኦቨር ሲ ኦቨር ቢ ኦቨር ሲ ላይኛው እና ታችኛው በአንድ አይነት ቁጥር ብናባዙ የምናገኘው ቫልዩ ዘሴም ነው ማለት ነው። አድ ኦር ሳብትራክት ዊዝ ላይክ ዲኖሚኔተር ኤ ኦቨር ቢ ፕላስ ሲ ኦቨር ቢ ላይኞች መደመር ነው። አድ ኦር ሳብትራክት ዊዝ ላይክ ዲኖሚኔተር ከተባለ ደግሞ ክሪስ ክሮስ አድርጎ መደመር ነው። መልቲፕሊኬቲቭ ፍራክሽን ያው ማባዛት ነው። ኤሲ ታይምስ ቢ ኦቨር ዲ ቀጥታ ማባዛት ነው። ሪቪው ኤክሰርሳይሶች ናቸው እነዚህ ጠቅላላ። ስቴት አሁን እዚህ የሚከብድ ካለ መጠየቅ ይቻላል። ቴሌግራም ላይ ጆይን አድርጋችሁ መጠየቅ ትችላላችሁ። ስልክ ላይ መጠየቅ ትችላላችሁ፣ መብታችሁ ነው። ሪቪው ኤክሰርሳይዝ ይሁን እነዚህ አሉ። ስልክ ላይ ደውሎ መጠየቅ ይቻላል። ይሄን ስራልን እንዴት ነው አልገባን ማለት ይቻላል። ስቴት ዌዘር ሾው ዘ ፎሎዊንግ ስቴትመንት አር ትሩ ኦር ፎልስ መሆኑን አሳዩ። ትሩ ፎልሱን ስሩ ነው። ትሩ ፎልሷን ብቻ። ሌላው ግን ቀላል ስለሆነ ያን ያንተ የሚል ነገር የለውም ኤክሰርሳይዙ ላይ። ዩኒት 2 ላይ ግን በስነ ስርዓት በቦርድ ነው የምንጀምረው። ቦርድ ብዬ በቦርድ አሳያችኋለሁ። ኤክሰርሳይዞችን ቶሎ ቶሎ እንስራ። ትሩ ፎልሱን the set of all even natural number is infinite state. the set of all an even natural number is an infinite state. አዎ ኢንፋናይት ነው፣ ተቆጥሮ አያልቅም። ኢንፋናይት ስቴት ማለት ቁጥርን የማንጨርሰው ማለት ነው። ኤቭሪ ትሩ ነው ማለት ነው። every non-empty subset of natural number has smallest element. every non-empty subset of natural number has the smallest element. every non-empty set of natural number has the smallest element. አዎ smallest ነው፣ ዛት ዜሮ ማለት ነው። every integer can be identified with rational number. every integer can be identified with rational number. ምንድነው? ኤቭሪ ኢንቲጀር ማንኛውም ኢንቲጀር ካን ቢ አይደንቲፋይድ ዊዝ ራሽናል ነምበር በራሽናል ነምበር ይለያል ነው።
ፎር ኢች ራሽናል ናምበር ዋን ካን ፋይንድ ዘ ኔክስት ራሽናል። ይሄ ትሩ ነው ማለት ነው። ፎር ኢች ራሽናል ናምበር ዋን ካን ፋይንድ ዘ ኔክስት ራሽናል ናምበር። ለማንኛውም ራሽናል ናምበር ኔክስት ራሽናል ናምበር ማግኘት ይቻላል። አዎ ዜር ኢዝ ኖ ላርጀስት ራሽናል ናምበር። ትልቅ ራሽናል ናምበር የሚባለው ቁጥር የለም። የስ ትሩ ነው ይሄ። ስሞለስቱም የለም አይታወቅም። ኤቭሪ ኢንቲጀር ኢዝ ኢዘር ኢቭን ኦር ኦድ። ያ ኢቨን ሊሆን ይችላል ኦር ሊሆን ይችላል። ቢትዊን ኤኒ ቱ ራሽናል ናምበር ዜር ኢዝ አን ኢንቲጀር። በሁለት ራሽናል ናምበሮች መካከል ኢንቲጀር ሊኖር ይችላል። ቢትዊን ኤኒ ስላለ ፎልስ ነው። ኤኒ ማለቱ ነው ፎልስ እንዲሆን ያደረገው። ለምሳሌ በ3 እና በ6 መገኘት ይችላል። ግን 3/4 እና ብለን ደግሞ በመሀል ደግሞ ሌላ የምናስገባ ላይገኝ ይችላል። ፎር ኤኒ ስላለ ፎልስ ነው። መቀየር አለበት። ቢትዊን ኤኒ ራሽናል ናምበር ዜር ኢዝ ራሽናል ናምበር ይቻላል። ቢትዊን ኤኒ ቱ ኢንቲጀር ዜር ኢዝ ራሽናል ናምበር ይቻላል እንጂ ዚህኛው ግን በዚህኛው ግን ፎልስ ነው። ይሄ ነው፣ ሌላ ነገር የለውም። ስለዚህ ቀላል ነው። ኤቭሪ ነን ኢምፒቲ ሳብሴት ምንድነው ብያለሁ? ትሩ ነው። የስ ኤቭሪ ኢንቲጀር ካን ቢ አይደንቲፋይድ ዊዝ ራሽናል ናምበር። አዎ አይደንቲፋይ ይደረጋል። ትሩ ማለት ነው። እዚህ ጋር ያሉት ነገሮች እነዚህ ናቸው። ፋይንድ ኢች ኦፍ ዘ ፎሎዊንግ ዲፈረንሳቸውን አግኙ። ቀላል ነው። እዚህኛውም እንደዚህ ነው። ይሄው ባየናቸው ፕሮፐርቲ በቦዲ ማስ መጀመሪያ ብራኬቱን ስሩ። በቦዲ ማስ መሰረት በቦዲ ማስ ህግ መስራት ነው። መጀመሪያ ለምሳሌ እናባዙ ቅንፉን አስወግዳችሁ ማለት ነው። ከዚያ ታከፍላላችሁ። ቀላል ይሄን ይመስላል። እቺን ስሩ ነው የሚል በኤክስ ቦታ 6ን በዋይ ቦታ ደግሞ ቴንን መተካት ነው። ናው ዩ ኒድ ቱ ስኩዌርስ ስኩዌር ሩትስ ኪዩብስ ኤንድ ኪዩብ ሩትስ። በቀጣይኛው ፓርት 3 ነው። ይሄ ፓርት 4 ላይ ስመጣ ይዤላችሁ የሚመጣ ይሆናል ማለት ነው። ይዤላችሁ ስመጣ በዚያን ጊዜ ሪፒቲንግ ዴሲማልን ወደ ፍራክሽን መቀየር፣ ፍራክሽን ወደ ዴሲማል መቀየር እንዴት እንደሚቻል ሲምፕል የሆነው ወይ መጥቼ በቦርድ ላይ እየሰራው አሳያችኋለሁ። ከዚህ ቀጥሎ ደግሞ ስኩዌር ሩትስ ኪዩብስ ኤንድ ኪዩብ ሩትስ የሚለው ደግሞ በቀጣይ የምናይ ይሆናል ማለት ነው። የቀጣይ የፓርት 4 ቀጣይ ትምህርታችን ነው። በጣም አመሰግናለሁ። እናንተ ሳብስክራይብ ያደረጋችሁ ሳብስክራይብ አድርጉ። ለወደፊት ጥሩ ስራ እንዲሰራላችሁ፣ አሪፍ የሆነ ነገር እንዲሰራላችሁ፣ ከዚህ የተሻለ ስራ፣ አሪፍ የሆነ ስራ፣ የተመቻቸ ስራዎች እንዲሰሩላችሁ ማለት ነው። የተሟላ ነገር እንዲሰራላችሁ እናንተ ሳብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። ኮሜንት ላይ ሀሳባችሁን አስተያየታችሁን ጻፉልኝ። ሌሎች ሙሉ ትምህርት አይነቶች እንዲሁ እየለቀኩላችሁ ነው። አሁን ቀጣይ ሙሉ ትምህርት አይነቶች እስካሁን ባላችሁበት ላይ በመምህራን ስኬጁል መሰረት እየተከተልኩ እየሰራሁላችሁ ነው ማለት ነው። አስተያየታችሁ ሀሳባችሁ አይለኝ። ሳብስክራይብ ያላደረጋችሁ አድርጉ፣ ያላደረጋችሁ አድርጉ፣ ያደረጋችሁ ኮሜንት ላይ መጻፋችሁን፣ ሼር ማድረጋችሁን፣ ላይክ ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ። እናመሰግናለን።